here you go ከዚህ በፊት እንደተነጋገርነው for each loop አይተናል for each እና for loop ልዩነታቸውን ኤክስፕሌን ለማድረግ ሞክሬያለሁ for loop ማለት አንድ ነገር for each ማለት የሆነ ኮሌክሽን ተሰጥቷችሁ ለምሳሌ የተማሪዎች ዝርዝር ሊሆን ይችላል ለእያንዳንዱ ተማሪ ግሬድ ስጡ ብትባሉ for each ነው የምትጠቀሙት ማለት ነው for each student ግሬድ ስጡ እንደማለት ነው ማለት ነው for loop ግን የሚባለው ምንድነው ከአንድ ቦታ ይጀምራል ከዛ በኋላ አንድ በአንድ የሚቀጥል ከሆነ ያ ደግሞ ምን ይባላል for loop ይባላል ማለት ነው for eachን እንዴት እንደምንሰራ ነግሬያችኋለሁ ከዚህ በፊት አንደኛ for each ኮንቴነር ያስፈልጋችኋል ፋይሎችን ክሬት ታደርጋላችሁ ለምሳሌ እያንዳንዱን 500 ፋይል ቢኖረንና 500ንም ፋይል ረን ያደርግን የሆነ ቦታ ላይ ዳምፕ ማድረግ ብንፈልግ SQL ሰርቨር ላይ ሊሆን ይችላል ኦር ቱ ዛት ማተር ወደ ሌላ ፎልደር ሊሆን ይችላል ያንን እንዴት ነው የምናደርገው የሚለውን ኤክስፕሌን ለማድረግ ሞክሬያለሁ ዛሬ በተቻለ መጠን በጣም ሜን የሚባሉ ኮር ኮምፖነንቶች እናያለን የመጀመሪያው የምናየው ፎር ሉፕን ነው ስለዚህ እንጀምራለን ማለት ነው ፎር ሉፕን ለመጀመር ምንድነው የምታደርጉት የመጀመሪያው ስቴፓችሁ ምንድነው ቪዥዋል ስቱዲዮ 2019 ወይም 2007 ላውንች ማድረግ ትችላላችሁ whichever ቪዥዋል ስቱዲዮ you have ማለት ነው ከዛ በኋላ ፕሮጀክቱን ላውንች ማድረግ ትችላላችሁ የኛ ሴናሪዮ ምንድነው የሚለውን እነግራችኋለሁ እዚህ ጋር ልምጣና create new project ስትሉት new project ምን አይነት ሲላችሁ ልክ ኢንተግሬሽን ሰርቪስ ቪዥዋል ስቱዲዮ 2019 ላይ ጭናችሁ ከሆነ ይሄንን ላውንች ካደረጋችሁ በኋላ you have to type the project that you want to type ማለት ነው እዚህ ጋር መጣችሁ ታይፕ ማድረግ ይኖርባችኋል ለምሳሌ አሁን እኔ የምፈልገው you know what SSIS ነው ካላችሁ ኢንተግሬሽን ስትሉ አውቶማቲካሊ ኢንተግሬሽን ሰርቪስን ያመጣላችኋል ይሄው ኢንተግሬሽን ሰርቪስ ነው አልኩት ደብል ክሊክ አደርገዋለሁ ስም ስጡ ይላል ስለዚህ መጀመሪያ ፎልደሩን ሴት ማድረግ አለብኝ ይሄ በጣም ኢምፖርታንት ነው ብዙዎቻችን የምንረሳው ስቴፕ ማለት ነው እዚህ ጋር ክራሽ ኮርስ የሚላለኝ ከዛ በኋላ SSIS የሚባል ፎልደር ላስት ዊክ ፈጥሬ ነበር እዛ ጋር መጥቼ this is week 4 so what I will do is week 4 ለዋለሁ ማለት ነው እንደዛ አድርጌ ታይፕ አደርጋለሁ ከዛ በኋላ select folder ለዋለሁ ስሙን እዚህ ጋር መጥቼ for loop example ለዋለሁ ማለት ነው አያችሁ ሚኒንግፉል የሆነ ስም ይሰጠዋል ማለት ነው ከዛ በኋላ ስትፈልጉ ሶሉሽን ለሶሉሽናችሁ ፎልደር እንዲፈጥርላችሁ ከፈለጋችሁ ፕሌስ ሶሉሽን ኢንቱ ዚስ ፎልደር ብላችሁ እቺን ቼክ ቦክስ ማድረግ ትችላላችሁ ለኔ ግን ለአሁኑ አያስፈልገኝም ናው ላውንች እያደረገ ነው የመጀመሪያ በተለይ ቪዥዋል ስቱዲዮ 2019 ላይ ስትመጡ የምታዩት በዚህ በግራ በቀኝ በኩል አንድ የሚጨምርላችሁ አለ ጌት ስታርትድ SSIS የሚል ኖቶችን ማኑዋሎችን የያዘ ማለት ነው ካልገባችሁ አንደርስታንድ ታደርጉ የሚያደርጋችሁ ማለት ነው ጉድ the next step ምንድነው የምታደርጉት እንግዲህ አሁን አድቫንስድ የሆነ ነገር ላይ የገባን ስለሆነ እያንዳንዷን ነገር ክሪቲካሊ መስራት አለብን ስለዚህ የመጀመሪያው ስቴፓችን ፓኬጁን ሪኔም ማድረግ ነው የፓኬጁ ስም ምን ይባል ቢላችሁ እዚህ ጋር መጥቼ for loop example በልልኝ አልኩት አያችሁት ይሄ for loop example ነው አልኩት ከዛስ are you sure you want to rename ይለኛል ሌስ ስለዋለው አውቶማቲካሊ ይሄንን for loop example ይልልኛል ማለት ነው ናው ምን ለመስራት ነው ያሰብነው ነው ዋናው ቁም ነገር በደንብ ይው መጀመሪያ SQL ሰርቨርን ላውንች ላድርግና SQL ሰርቨር ላይ ያለውን ዳታ ላሳያችሁ መቼም ሁላችሁም የስቱደንት ማኔጅመንት ሲስተምን ዳታ አግኝታችኋል ብዬ አስባለሁ ስቱደንት ማኔጅመንት ሲስተም ወይም SMS የሚባለው ዳታቤዛችን በውስጡ የተማሪዎች ሪከርድ አሉት ለምሳሌ ስቱደንት አለው ስቱደንቶች ደግሞ እያንዳንዱ ተማሪ ደግሞ ዲፓርትመንት አለው ለምሳሌ ዮሴፍ የሚባለው ተማሪ ዲፓርትመንቱ አንድ ከሆነና ሚሚ የምትባለው ተማሪ ዲፓርትመንቱ አንድ ከሆነ ሁለቱም ዲፓርትመንታቸው አንድ አይነት ዲፓርትመንት ነው ብለን እናገራለን ማለት ነው ግን በጣም ብዛት ያላቸው ዲፓርትመንቶች አሉኝ እና እያንዳንዱ ዲፓርትመንት ያለ ተማሪን እኔ ለተማሪዎች ለምሳሌ ለአንድ አስተማሪ you know what አቴንዳንስ መውሰድ ፈለኩኝ ስለዚህ እያንዳንዱ ተማሪ ሪከርድ በየዲፓርትመንቱ እያመጣ ፋይል ክሬት እያደረክ አስገባልኝ ተባልኩ ተመልከቱ እንግዲህ አሁን እንደተባለ ያንደርስታንድ ምንድነው የተባልኩት you know what እያንዳንዱ ዲፓርትመንት እያመጣ ምን ተባልኩ ኦኬ ፋይል ክሬት እያደረክ ዳምፕ አድርግልኝ ተብዬ ተነገረኝ ማለት ነው ይሄንን እንዴት ነው መሰራው የሚለውን ኤክስፕሌን አድርግላችኋለሁ የመጀመሪያው ስቴፕ ምንድነው SQL ሰርቨር ላይ እንሄድና SQL ሰርቨራችንን ላውንች እናደርጋለን ያው ላውንች ተደርጓል እዚህ ጋር እንደምታዩት ኮኔክት ለዋለሁ በደንብ አንደርስታንድ አድርጉ እዚህ ጋር ልምጣና ይሄው እዚህ ልምጣ በደንብ ይሄው ይሄ እንግዲህ የSQL ሰርቨር ዕውቀት ያስፈልጋችኋል በተለይ SSIS ለመስራት ማለት ነው እዚህ መጣው ከዛ በኋላስ ምን እለዋለሁ use SMS_new እለዋለሁ እንደዛ ብዬ ነው እኔ ያስቀመጥኩት ባለፈውም ዳታቤዙ ልኬላችኋለሁ ለእናንተ ከዛ እስኪ የስቱደንትን ሪከርድ ላይ ብለው select all from student እለዋለሁ here you go አሁን እንደዚህ አለኝ በደንብ ይው እያንዳንዱ ተማሪ ዲፓርትመንት አለው ስለዚህ እዚህ ያለው ኬሊ የሚለውና ሃላ የሚለው ተማሪዎች ዲፓርትመንታቸው 14 ስለሆነ ሁለቱም ተማሪዎች በአንድ ፋይል ውስጥ እንዲቀመጡልኝ ፈለኩ
ሁለት የሚሉ ደግሞ እዚህ ጋር አሉ። ከዚህ ጀምሮ እስከዚህ ድረስ ያሉት በቀለ፣ አስናቀች፣ ኤፍሬም፣ ፌቨን የሚባሉት ተማሪዎች ደግሞ በአንድ ላይ በአንድ ፋይል ውስጥ እንዲቀመጡ ማለት ነው። ያንን ለክላስ ሩም ቲቸራቸው መስጠት ፈለኩ ማለት ነው። አያችሁት? ለእያንዳንዱ ተማሪ ከዚህ እየወሰደ እንዲወስድልኝ ማለት ነው። ናው ትልቁ ጥያቄ ምንድን ነው? ኦኬ ዩ ኖ ዋት ፎር ሉፕ ደግሞ ምን ብያቸዋለሁ ከዚህ በፊት ስነግራችሁ? ፎር ሉፕ የሚባለው መጀመሪያ አለው፣ መጨረሻ አለው፣ ከዛ ደግሞ አንድ በአንድ ይጨምራል። መጨመሪያ ያለው ያ ኢንክሪመንት ይባላል ማለት ነው። ስለዚህ ይሄ ሉፕ ከመጀመሪያው ዲፓርትመንት ጀምሮ እስከ ዲፓርትመንቱ መጨረሻ ድረስ that means ማክሲመም የሆነው ዲፓርትመንት ድረስ ሉፕ ማድረግ አለበት። ስለዚህ ማክሲመሙ ዲፓርትመንት ስንት ነው፣ የዲፓርትመንቱ ትልቁ ቁጥር ስንት ነው የሚለውን እንፈልጋለሁ። ማክስ ለዋለሁ፣ ተመልከቱ። ከዛስ ዲፓርትመንት አይዲው ስንት ነው ማክሲመሙ ብዬ እንደዛ አድርጌ ነግረዋለሁ። እስኪ አሳየኝ ብለው 35 ነው ማክሲመም ዲፓርትመንት አይዲው አለኝ። ጉድ። ይሄ ማለት ምን ማለት ነው? ዲፓርትመንት አይዲው 35 ነው ማለት ከአንድ ጀምርና እስከ 35 ድረስ ረን ያደርግልኛል ማለት ነው። you understand about this one? so ይህንን እንዴት ነው የምሰራው ነው። ተመልከቱ። ይሄ ማለት ምን ማለት ነው? ለምሳሌ አሁን የመጀመሪያውን ዲፓርትመንት ሲያወጣ select all from student ብሎ ኦኬ እሺ ስቱደንት አልኩት where department id is equals to 1። ተመልከቱ። አሁን ይሄ የመጀመሪያውን ተማሪ እንደዚህ አድርጎ ያወጣልኛል። የመጀመሪያውን ዲፓርትመንት እነዚህ ለሆምሩም ቲቸራቸው ይሰጣል። ሁለተኛ ዲፓርትመንት ደግሞ እንደዚህ አድርጎ select all from እንደዚሁ ልክ ስቱደንት እያለ ከዛ በኋላ የሁለተኛውን ዲፓርትመንት ደግሞ ነምበር 2 ብሎ ይሰጥልኛል ማለት ነው። እንዲህ እያደረገ እያንዳንዱን ነምበር 1ን መጀመሪያ ነምበር 2 መጀመሪያ ክሬት እያደረገ CSV ፋይል ኮማ ሰፓሬትድ የሆነ ፋይል ክሬት እንዲያደርግልኝ ፈለኩ ማለት ነው። ይሄንን እንዴት ነው የምሰራው? ዩዚንግ ፎር ሉፕ ማለት ነው። እኔ አሳያቸዋለሁ። ስቴፖቹ እነዚህ ናቸው። በጣም ቀላል ነው። የመጀመሪያው ስቴፓችን ምንድነው? ማክሲመሙን ማግኘት ነው። ይሄው ቅድም ነግሬያቸዋለሁ። ማክሲመም አሁን ለምሳሌ እዚህ ጋር የተሰራው ቴሪቶሪ አይዲ ይላል፣ ግን እኔ የምፈልገው ማክሲመም የተማሪዎቹን ሪከርድ ቢሆን ይሄን ነገር ላስተካክለው ጽፌ ማለት ነው። አለበለዚያ ኮንፊውዝ እንዳያደርጋችሁ። ምክንያቱም እሱ እዚህ ጋር የሚለው ቴሪቶሪ አይዲ ነው የሚለው። ኢንስቴድ ኦፍ ዛት select all from student ተመልከቱ። from student move records from student table ማለት ይሄንን by department and create file ይሄንን ነው የምንሰራው። ኦኬ ታይፕ አድርጎ ሲጨርስ ያው እዚህ ጋር ያሳያቸዋል ማለት ነው። ስለዚህ የመጀመሪያው ስቴፕ ምንድነው ማለት ነው? እያንዳንዱ ተማሪ በዲፓርትመንቱ ካቴጎራይዝ እያደረኩኝ መላክ ማለት ነው። therefore እዚህ ጋር ምንድነው የምፈልገው? select maximum department ID-ውን እፈልጋለሁ። ከዛስ select all max department ID ለዋለሁ። እዚህ ጋር መጥቼ ዲፓርትመንት አይዲውን ከማን ከስቱደንት ቴብል ማለት ነው። ከዚህ በፊት ያስተማርኩበት በሌላ ሪከርድ ስለነበረ ማለት ነው። ይሄኛው ከስቱደንት ቴብል አልኩት። ተመልከቱ ምንድነው ያደረኩት? ከስቱደንት ቴብል ላይ ሄደ ማክሲመም ዲፓርትመንቱን አገኝ እለዋለሁ ማለት ነው። ይሄ የመጀመሪያው ነው። ስለዚህ ሁለተኛ ላይ አሁን ለምሳሌ የነዚህን ተማሪዎች ሪከርድ ሴሌክት ለማድረግ ብፈልግ ለምሳሌ የመጀመሪያውን ተማሪ ቅድም እንደነገርኳችሁ እዚህ መጥቼ ምንድነው የማደርገው? ዲፓርትመንት 1 እለዋለሁ ማለት ነው። ስለዚህ ይሄንን በደንብ ይዩ። ይሄ ማለት ይሄን ሰርች ሳደርግ ባይ ዲፓርትመንት አይዲ እዚህ ጋር ዲፓርትመንት አይዲ ልበለውና በዲፓርትመንት አይዲ ሴሌክት ሳደርግ ምንድነው የሚያሳየኝ ማለት ነው? ለሚሾዩ እንዲህ እንደሆነ ነው የምፈልገው። ፐርፌክት እንደዚህ እንደሆነ ነው። ተመልከቱ ይሄ ይሆናል ማለት ነው። አሁን ምንድነው ያደርግልኛል? ኦኬ should select by department ID then I have to select students from department ID where department ID is equals to 1 የሚል ነው። ከዛ በኋላ ምን አደርጋለሁ? የትኛው ፎልደር ላይ ነው የማስቀምጠው? ምን ፋይል ኔም ልስጠው? ካውንተሩ በስንት ይሄድ? ለምሳሌ ቅድም እንደነገርኳችሁ ከመጀመሪያው ዲፓርትመንት ጀምሮ ሁለተኛ ሶስተኛ እያለ እንዲመጣ ነው የምፈልገው። ከዛ በኋላ ማክሲመሙ ማክስ እዚህ ጋር ልምጣና ማክስ ዲፓርትመንት አይዲ ደግሞ ማክሲመም ዲፓርትመንት አይዲው የትኛው ነው የሚለውን ከዜሮ ሴት አደረገውና በኋላ ላይ ይህን ካልኩሌት አድርጎ አምጥቶ እዚህ ውስጥ እንዲጨምርልኝ ፈልጋለሁ ማለት ነው። ስለዚህ ማክሲመም ዲፓርትመንት አይዲው ስንት ነው ስንባል ይሄንን ረን አድርጎ እዚህ ጋር አምጥቶ ይሄ ነው ማክሲመም ዲፓርትመንት አይዲው ይለኛል። ከዛ በኋላ በአንድ እንጨምራለን። ኢሚዲየትሊ ረን እያደረግን ሉፕ እያደረግን ይሄንን ዲፓርትመንት ወደ እዚህ ፎልደር ሙቭ ማድረግ እንዴት ነው የምንችለው የሚለውን እናያለን ማለት ነው። ኦኬ ይሄ እንግዲህ የሴናሪዮ ነው ማለት ነው። እዚህ ጋር እንደምታዩት ስቴፖች አሉ። ስኩዌር ታስክ ክሬት እናደርጋለን። ኢንስቴድ ኦፍ ቅድም እንደነገርኳችሁ ማክሲመም እንትኑን ቴሪቶሪ አይዲ ምናምን የሚለውን ልቀይረውና ኢንስቴድ ኦፍ ማክሲመም ቴሪቶሪ አይዲ ምንድነው የምናደርገው? ማክሲመም ስቱደንት ነው የምፈልገው ማለት ነው። ሄር ዩ ጎ ፐርፌክት። ከዛ በኋላ ምን አደርጋለሁ? ተመልከቱ I have to select a single record
ከዛ በኋላ ይሄንን አሁንም ማክስ ተርተሪ አይዲ የሚለው ዲፓርትመንት አይዲ ይለዋለሁ። እነዚህ ስቴፖች ናቸው። አንድ ባንድ እያሳየኋችሁ ግልጽ ይሆንላችኋል። ኦኬ ዋናው ቁም ነገር ግን ምንድነው የምንሰራው የሚለውን አንደርስታንድ ታደርጉልኝ ነው የምፈልገው ማለት ነው። ናው let me go to SSIS package then ስቴፕ ባይ ስቴፕ እዚሁ እያሳየኋችሁና እየተመላለስን እናያለን ማለት ነው። ስለዚህ የመጀመሪያው ስቴፓችን ምንድነው? ወደዚህ ልመልስላችሁ። የመጀመሪያው ስቴፓችን ምንድነው? I have to get the maximum. I already get the maximum. ማክሲመሙን አግኝ ብሎኛል፣ አግኝቻለሁ። ሁለተኛው እሱ ሰርች ባይ ዲፓርትመንት አይዲ ብሎኛል። የስ ዲፓርትመንት አይዲውን እንደዚህ አንደኛ ከሆነ አንደኛ፣ ሁለተኛ ከሆነ ሁለተኛ እንዲያደርግ ማድረግ አለበት ተብያለሁ። በኤግዛምፕል አሳይቻችኋለሁ። ሶስተኛው ስቴፓችን ምንድነው? እነዚህን አራት ቫሪያብሎች ወይንም ደግሞ ፓራሜትሮች ክሬት እናደርጋለን። ምንን? ፎልደር ፓዙን፣ ፋይል ኔሙን፣ ካውንተሩን እና ዲፓርትመንት አይዲ የሚለውን ማለት ነው። ኦኬ ጉድ። የመጀመሪያው ስቴፓችን ፎልደር ፓዝ ክሬት ማድረግ ነው። የትኛው ፎልደር ላይ እንዲያስቀምጥልን ነው የምንፈልገው ብትሉ እዚህ ጋር ከዚህ በፊት የምታስታውሱ ከሆነ ክራሽ ኮርስ የሚል አለኝ። ክራሽ ኮርስ የሚል ፎልደር አለኝ የምታስታውሱ ከሆነ እዚህ ክራሽ ኮርስ ውስጥ የሚብሪንግ እዚህ መጥቼ SSIS የሚባል ፎልደር ውስጥ እነዚህን ፋይሎች እያመጣ ዳምፕ እንዲያደርግልኝ ስለምፈልገው ማለት ነው። እዚህ ውስጥ አምጥቶ እንዲያስቀምጥልኝ ነው የፈለኩት። ይሄን ላጥፋው። እዚህ ውስጥ ፎር ኤግዛምፕል የሚባል አንድ ፎልደር አለኝ። እዚህ ውስጥ እያመጣ እንዲያስቀምጥልኝ ነው የምፈልገው። ስለዚህ በደንብ ይሁ እዚህ ውስጥ መጥቶ እንዲቀመጥልኝ ስለምፈልግ ይሄንን ፎልደር ፓዝ መንገር አለብኝ ማለት ነው። ለምኑ? ፎልደር ለሚባለው ፓራሜትር። therefore የመጀመሪያው ስቴፓችን ምን እናደርጋለን? እዚህ ጋር መጣለሁ። ፓራሜትር ክሬት ታደርጋላችሁ። ይቺ ነገር ላትታያችሁ ትችላለች። ተመልከቱ። ቫሪያብል የምትለዋ እንደዚህ ላትታይ ትችላለች። የመጀመሪያው ስቴፓችሁ ራይት ክሊክ ታደርጉና ቫሪያብል የምትላለች ይታያችኋል። ካልታየቻችሁ ራይት ክሊክ አድርጋችሁ ቫሪያብል ትሉታላችሁ። እዚህ ጋር አራት ቫሪያብል እፈልጋለሁ። የመጀመሪያዋን በተን የምታዩት ከሆነ ይቺ አድ ቫሪያብል የምትል ነች። ይቺ ሙቭ ቫሪያብል፣ ቫሪያብሉን ከላይ ወደ ታች ከቶፕ ወደ ቦተም ሙቭ ማድረግ እችላለሁ። ቫሪያብሉን ዲሊት ለማድረግ ከፈለኩ ይቺን ዲሊት አደርጋታለሁ ማለት ነው። ተመልከቱ። አሁን አንድ አድ አደረኩ፣ ሁለት አድ አደረኩ፣ ሶስት አድ አደረኩ። ሙቭ ማድረግ ብፈልግ ሙቭ ማድረግ እችላለሁ ከአንድ ፓኬጅ ወደ ሌላ ፓኬጅ ማለት ነው። ኦኬ ስለዚህ አራት ቫሪያብል ነው የምፈልገው። ይሄው አራት ቫሪያብል ክሬት አደረኩ። የመጀመሪያውን ቫሪያብል ስም ማን በለው ተብያለሁ? ፎልደር ፓዝ በለው ተብያለሁ። ስለዚህ እዚህ መጣና ይችን ቫሪያብል ኔም ተመልከቱ። የፎልደሩን ፓዝ የሚይዝልኝ ማለት ነው። ማን ነው ፎልደሩ? የት ቦታ ነው ማስቀመጥልህ የሚለኝ። ኦኬ ከዛ ይሄ ፎልደር ፓዝ መጠቀም የምንችለው የትኛው ፓኬጅ ላይ ነው ይለኛል። ስኮፑ ፓኬጁ እዚህ ፓኬጅ ውስጥ ነው ብዬ ነግረዋለሁ ማለት ነው። ጉድ ዘ ኔክስት ስቴፕ ምንድነው የሚሆነው? ዳታ ታይፑ ምንድነው የሚላለኝ። ዳታ ታይፑ ማለት ስትሪንግ ለዋለሁ። ፐርፌክት። ከዛስ ፋይል ፓዙስ ምንድነው ይለኛል። መጀመሪያ ፎልደር ፓዙን ዳታ ታይፑን ከነገርኩ በኋላ የምታስታውሱ ከሆነ ቅድም ኮፒ ያደረኩትን ፓዝ እዚህ ጋር ሄደህ ነው የምታገኘው ይሄንን ፓዝ ብዬ ለቫሪያብሉ ነገርኩት ማለት ነው። ከዚህ በኋላ ፎልደሩን እስኪያሳየኝ ስለው ይሄንን ፓዝ ያመጣና ይነግረኛል ማለት ነው። ኦኬ ከዛስ እዚህ መጥቼ ፋይሉስ ማን ነው ይለኛል። ፋይል ኔም ልበለው። ፋይል ኔሙ ቫሪያብል ስትሪንግ ነው ተመልከቱ። ምክንያቱም ስሙን ስለሚይዝልኝ ማለት ነው። ከዛ በኋላ ካውንት ማድረግ አለበት እያንዳንዱን። ካውንተር ልበለው ይሄንን እያንዳንዱን ሪከርድ ማለት ነው። ኢንቲጀር ነው። ከዛ በኋላ ምን አለኝ? ማክሲመም ዲፓርትመንት አይዲ ማክሲመም ስንት ነው ይለኛል። ኦኬ ዲፓርትመንት አይዲ 0 ነው። ካውንተሩን ከስንት እንዲጀምር ፈልጋለሁ? ከአንድ እንዲጀምር ፈልጋለሁ ማለት ነው። ኤግዛክትሊ ይሄን ያለኝን ሰራሁ ማለት ነው። ምን አደረኩኝ? ፎልደር ሰራሁ። ፓዙን ቅድም ያገኘሁትን ፓዝ እዚህ ፎልደር ላይ ነው እያንዳንዱ ተማሪ ሪከርድ፣ እያንዳንዱ ዲፓርትመንት ሪከርድ እየወሰድክ የምትጨምረው ብየዋለሁ። ፋይል ኔሙን ፓራሜትር ፈጥሬያለሁ። ፋይል ኔሙ ምን ይሆናል? አውል ሾው ዩ ካውንተር ክሬት አድርጌያለሁ። ከዛ በኋላ ማክሲመም ዲፓርትመንት አይዲ ክሬት አድርጌያለሁ ማለት ነው። ሉክ this is it now what's the next step that I should do? እዚህ ጋር ልምጣ። ምን ያደርግልኛል? you have to create SQL task ይለኛል። SQL ታስክን ፈጥረ ማክሲመም ዲፓርትመንት አይዲውን ከስቱደንት አምጣና አግኛለኝ። ምን ያደርጋል ማለት ነው? ይሄ ተመልከቱ። እዚህ ጋር አምጥቼ SQL ታስክ ማለት ይቺ ነች። ይቺን ድራግ አደርጋትና በደንብ እዩ። ይሄን ድራግ ካደረኩ በኋላ ምን እንዲያደርግልኝ ነው የፈለኩት? ይሄ ሄዶ ማክሲመም ዲፓርትመንት አይዲውን ከስቱደንት ዳታቤዝ ያመጣና ያገኘውን ማክሲመም ነምበር ወስዶ እዚህ ማክሲመም ዲፓርትመንት አይዲ የሚለው ጋር አሳይን እንዲያደርግልኝ ፈለኩ ማለት ነው። ተመልከቱ። ማክሲመም ዲፓርትመንት አይዲ የሚባል አንድ ፓራሜትር ፈጥሬያለሁ። ይሄ ሄዶ ካውንት አድርጎ ማክሲመሙ 35 ነው ዲፓርትመንት አይዲው ብሎ አምጥቶ እዚህ ጋር እንዲያደርግልኝ ነው የማደርገው ማለት ነው። therefore ይሄን አመጣው። ደብል ክሊክ አደርገዋለሁ። ኮኔክሽን ክሬት አደርጋለሁ ማለት ነው። ለዚህ ተመልከቱ። ደብል ክሊክ ስታደርጉ ይሄን ያመጣላችኋል። ኮኔክሽን ክሬት አድርጉ ይላችኋል። የትኛው ዳታቤዝ ጋር ነው የትኛው ሰርቨር ላይ ነው ኮኔክት ማድረግ የምትፈልጉት ይለናል። ክሊክ እናደርገዋለን። ተመልከቱ። ክሊክ ሳደርገው ከዚህ በፊት ክሬት ያደረኩት ስለነበረ ይሄንን ሪሙቭ ላድርገውና እንደገና አድ ኒው ልበለው። ኒው አልኩት። ያ እዚህ ጋር መጥቼ ሰርቨር ኔም ይሄ ነው አልኩት። ዳት የሚል
የእናንተ ሰርቨር ኔማችሁን ያው ከዚህ በፊት ስላያችሁ ደግሞ መንገር አያስፈልግም። ከዛ ኤስኤምኤስ ኒው የሚባለው ዳታቤዝ ላይ ነው የምትሄደው አልኩት። ኮኔክሽኑን ቴስት አድርግ አልኩት። ኦኬ አለኝ። ታሲ አዚስ ታይም ምን እየነገርኩት ማለት ነው ለዚህ ሲኩዌል ሰርቨር። ኦኬ ሄደ እዚህ ዳታቤዝ ጋር ኮኔክት አድርግ ብየዋለሁ። ሄዶ ምን ያድርግ ካውንት ማድረግ አለበት። ስለዚህ ሲኩዌል ስቴትመንት የምትላለች ይሄን ማክሲማይዝ ላድርግላችሁ በደንብ እንዴት ታያችሁ ማለት ነው። ይሄን ነገር let me make it a little bit bigger። እዚህ ጋር 3 ዶት አለች። ይችን ከነካ በኋላ እዚች ጋር አምጥቼ ቅድም የጻፍኩትን ሴሌክት ማክሲመም ፍሮም ስቱደንት የሚለው ይሄንን አምጥቼ ኮፒ አድርጌ የት ጋር ጨምረዋለሁ ማለት ነው። በደንብ ይኸው ይሄንን አምጥቼ የት ጋር መጨመር አለበት ማለት ነው። እዚህ ጋር ይሄ ምን ያደርጋል ማለት ነው። በደንብ ይኸው ይሄ ዲፓርትመንት አይዲውን እቺን ዲፓርትመንት አይዲ የምትለዋል እንዴት ላርጋትና ዲፓርትመንት አይዲ አልኩት። ኦኬ ይሄን ማክሲመም ዲፓርትመንት አይዲውን አምጥተ ስም ልስጠው ዲፓርትመንት አይዲ በለው አልኩት። ዲፓርትመንት አይዲ ብለ ሴት አድርግ እያልኩት ነው ማለት ነው። ይሄንን መጀመሪያ ስኩዌር ሰርቨር ላይ ረል አድርግላችሁ በደንብ ግልጽ እንዲሆንላችሁ። ለምሳሌ እዚህ ልምጣና ተመልከቱ እንደዚህ ነው ያደረኩት ማለት ነው። ይሄን ረን ባረገው ምን ያደርጋል ሄዶ ሴሌክት ካደረገ በኋላ ማክሲመም ዲፓርትመንት አይዲ ይሄ ነው ብሎ ነገረኝ ማለት ነው። አያችሁ ዲፓርትመንት አይዲ ማክሲመሙ ሄዶ ከዚህ ካውንት ካደረገ በኋላ እዚህ ጋር አሳይን አደረገልኝ ማለት ነው። ይሄን ጨረስኩ። ከዛ በኋላ እዚህ ጋር መጥቼ ኦኬ እለዋለሁ። that's the first thing ኦኬ ጉድ ምን አረኩኝ ይሄ ማክሲመምን ስራ ብሎኛል። ማክሲመሙ ሰራው። ከዛ ሮውን ሴሌክት ሲንግል ሮው የሚለውን ሪዛልት ሴት ላይ ሄደ ሲንግል ሮው ሴት አድርግ ነው የሚለኝ። ምን አረጋለሁ ማለት ነው። ተመልከቱ ሪዛልት ሴት የምትላለች ታያችኋል። ሪዛልት ሴት የምትል እዚህ ታች እዚች ታች ላይ የምትመጡና ይህች ላይ መተ ሲንግል ሮው በለው አለኝ። ምን ማለት ነው ይሄ ስኩዌል ሰርቨር ረን አድርጎ የሚመልሰው አንድ ሮው ብቻ ነው። ሲንግል ሪከርድ ነው የሚመልስልኝ ማለት ነው። ኦኬ ይሄን አደረኩት። ጉድ ይሄ ተመለሰልኝ ማለት ነው። ከዛ በኋላስ ምንድነው የሚለኝ አራተኛው ስቴፕ ላይ እዚህ ስድስተኛው ስቴፕ ላይ ስመጣ ሴሌክት ሪዛልት ሴትን ሄደ። ተመልከቱ ይሄኛው ሪዛልት ሴት የሚባለው ፕሮፐርቲው ውስጥ ነው። ይሄ ግን ታቡ ላይ ሄደህ ነው የሚለው። ሪዛልት ሴት የሚባል ታብ አለ። ከዛ በኋላ ዲፓርትመንቱን ከዲፓርትመንት ማክሲመም ዲፓርትመንት አይዲ ጋር አገናኝ ነው የሚለኝ። ተመልከቱ ቅድም ታስታውሱ ከሆነ ይሄ ነገር ማክሲመሙን መርጦ እዚህ ማክሲመም ዲፓርትመንት ላይ አሳይ ማድረግ አለበት። ያን ለማድረግ እዚሽ ጋር ታያችኋለች። እዚህ በግራ በኩል ያለች ሪዛልት ሴት የምትላለች አድለዋለሁ። ከዛ በኋላስ ማን ልበልልህ ስሙን ይለኛል። ዲፓርትመንት አይዲ የሚባለውን አልኩት። ዲፓርትመንት አይዲ ብያደል እንደ ሪዛልቱን የመጣውን ሪዛልት ሴቭ እንዲያደርግ ያደረኩት። ይሄንን ስታገኝ ወስደ ማን ጋር አስቀምጥልኝ ልለው ነው ማለት ነው። እዚህ መጣና ማክሲመም ዲፓርትመንት አይዲ የሚለው ጋር አሳይን አድርግ አልኩት። በደንብ ይዋው ምን አረገ ማክሲመሙን ሴሌክት አደረገ። ሴሌክት ካደረገ በኋላ ሴሌክት ያደረገውን ወስዶ ለዚህ ማክሲመም ዲፓርትመንት አይዲ ለሚባለው ፓራሜትር ሰጠው ማለት ነው። therefore at this time ይሄ ምን ያደርጋል ማክሲመሙን ይመርጣል። ከመረጠ በኋላ እዚህ ጋር ወስዶ አሳይን ያደርግለታል ማለት ነው። ለመጀመሪያ ጊዜ 0 ነው። አሁን ግን ይሄ ኢሚዲየትሊ እንደጨረሰ ይሄ ስንት ይሆናል ማለት ነው 35 ይሆናል ማለት ነው። ጉድ ይሄ ጨረስን ማለት ነው። then the next step is I have to drag and drop loop container drag and drop ማድረግ አለብኝ። loop container ተመልከቱ loop container የሚባለው እዚህ ኮንቴነር ውስጥ ከዚህ በፊት ሲኩዌንሻል እና ሳይቻችኋለሁ አንድ በአንድ ሲኩዌንሻል የሚመጡ ናቸው ብዬ ነግሬያችኋለሁ። ሁለተኛው ደግሞ ፎር ኢች ነው ብያችኋለሁ። ሶስተኛው ፎር ሉፕ ነው። ስለዚህ እቺን አምጥታችሁ እዚህ ጋር ዳምፕ ታደርጋላችሁ እያለ እየነገረኝ ነው ማለት ነው። አመጣሁት እዚህ ጋር አስቀመጥኩት። ከዛ በኋላ ይህችንና ይሄንን ኮኔክት አደርጋለሁ ማለት ነው። ተመልከቱ ይሄን ነገር ይሄ ካገኘ በኋላ አውቶማቲካሊ እዚህ ጋር ሴት እንዳደርግልኝ አደረኩት ማለት ነው። ኦኬ let me stop right here in case you have a question and then we'll continue.